ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አላችሁ? ሰሞኑን የአባይ ፖለቲካ በሚል ስለ አባት ማማዬ ከጻፈው የአባይ ፖለቲካና የባዕዳን ተልእኮ የተሰኘውን መጽሐፍ በትረካ መልኩ ሳቀርብላችሁ እንደቆየ ይታወሳል። እንግዲህ እዛ መጽሐፍ ዋና ዋና አጀንዳዎች ምንድን ናቸው? አባይ የኢትዮጵያን ሀብት የወሰደ የዓለም ረሃብተኞች ሲሳይ ሲሆን ኢትዮጵያን ግን እንዳልጠቀመ፣ የአባይ መገኛ ከሰከላ ሆኖ ሳለ ግብጾች ግን የራሳቸው እንደሆነ አድርገው፣ ይሄ ብቻ ሳይሆን አባይን ኢትዮጵያ እንዳትገድበው፣ አባይን ኢትዮጵያ እንዳትጠቀመው፣ ኢትዮጵያ ላይ ሰላም እንዳይኖር ማድረግ አለብን የሚል ድብቅ አጀንዳ ነድፋ እንደምትሰራ ግብጽ። በዚህም ብዙ የውሃ ባለሙያዎች ሃይድሮፖለቲክስ ያጠኑ ምሁራን እንዳሏት፣ ለዚህ ደግሞ ሌሎች ባዕዳን ታሪካዊ የኢትዮጵያ ጠላቶች ከግብጽና መሰል ሀገሮች ጋር እንደሚተባበሩ መጽሐፉ በጉልህ ያሳያል። ስለ አባት ማማዬ በጣም በሚገርም ነው የሰነደው። እንግዲህ የአባይ ወንዝ ኢትዮጵያን መጉዳቱ ብቻ ሳይሆን ወንዙን ኢትዮጵያ ለመስኖ ልማት፣ ለመብራት እና ለተለያዩ ቴክኖሎጂዎች መጠቀም አለመቻሏ ብቻ ሳይሆን አባይ ይገደባል በሚል በሴራ የኢትዮጵያን ህልውና አደጋ በሚጥል መልኩ ደግሞ ብዙ ስራዎች ተሰርተዋል። ኢትዮጵያ የምትገኝበት ጂኦፖለቲክስ፣ ኢትዮጵያ የምትገኝበት አካባቢ በወንዞች የታጠረች መሆኗና የቀንዱ ሀገር መሆኗ የባህር ወደቦችን የቀይ ባህርና የባህር ሰላጤውን ለመቆጣጠር የሚሹ ሀያላን ሀገሮች ኢትዮጵያን የሚያዩበት አንግል የተዛባ መሆኑ፣ ኢትዮጵያ አሁን ዋጋ እየከፈለች ነው፣ ብዙ ግፎችን ማስተናግዳለች። በኢትዮጵያ ውስጥ የሚታዩ እርስ በርስ ግጭቶች፣ ለዘመናት የኖሩ ጦርነቶች፣ ለዘመናት የተደረጉ ዋይዋይታዎች፣ ለቅሶዎች፣ የእናቶች እንባ፣ ሚሊዮኖችን የቀጠፉ የእርስ በርስ የውጭ ሀገራት ድንበር ተሻጋሪ ጦርነቶች ዋና መሰረቱ አባይ ነው። አባይ ወይም ናይል ኢትዮጵያን ከጠቀመው ይልቅ ኢትዮጵያን የጎዳው ይበልጣል። እና ምናልባት የአባይ ወንዝ ተገድቦ ካለቀ በኋላ ግብጽም ተስፋ ቆርጣ ነገሮቹ ፈር ይዛሉ የሚል እምነት ነበረኝ። ሆኖም ግን ከድጥ ወደ ማጡ እንዲሉ የኢትዮጵያ ሁኔታ ከጊዜ ወደ ጊዜ እየተባባሰ የመጣበት ሁኔታ ነው ያለው። ይህ እንግዲህ ለምን ሆነ? አንደኛ የማህበረሰባችን ንቃተ ህሊና ከሀገር ጥቅምና ዘላቂ የሆነ ፋይዳ ያለው መርህን መሰረት ያደረገ የፖለቲካ ባህልን ከማዳበር ይልቅ በሴራ እለታዊ የስልጣንን ጥም፣ እልህን፣ ቂምን ማመንዠካችን ተጨምሮ የገነገነው ኋላቀር የፖለቲካ ባህላችን እና የእነዚህ የግብጽ የሌሎች አረብ ሀገራት እና የምዕራባውያን ጫና ተጨምሮበት ነገሮች ሁሉ ከድጥ ወደ ማጡ እንደሆኑ ያው መጽሐፉም ያትታል። ነገርየውም እንደዛ ነው የሚመስለው። ከእለት ወደ እለት ነገሮቹ አሳዛኝ ናቸው። ሀገራችን የኢትዮጵያ ያለው ሁኔታ እና ይህን ነገር እንዴት መቅረፍ ይቻላል? የእውን ነባራዊ ሁኔታ ትልቁ ችግር ምንድን ነው? ችግሩንስ ተረተነዋል ወይ? ችግሩንስ በሰከነ ብልሃት በተሞላበት መንገድ ቴክኒክን፣ ሳይንስን በተመረኮዘ መልኩ ከስሜት በጸዳ መልኩ ለመፍታት ምን ያህል እየተንቀሳቀስን ነው? ሁሉም አኩራፊ ነው።
ሁሉም ግልፍተኛ ሆኗል፣ ሁሉም ራስ ወዳድ ሆኗል። ለዘለቄታዊ የአገር ጉዳይ የሚጨነቅ ኢንቴሌክቹዋልም ያለ አይመስለኝም። እነዚህ ነገሮች ተደማምረው ዋጋ እያስከፈሉን ያለበት ሁኔታ ያለ ይመስለኛል። ቢታሰብበት መልካም ነው። እናመሰግናለን።